አንዴ ፈቅዶ ላገናኘን ሁለቴ ለዚህ ላደረሰን ሶስቴ ለፍቅራችን ብለን ከቶ እንዳለያየን ዛሬ ካራኦኬ ናይት አለን። ሁላችን ተሰብስበናል ሳሎን። ፈለግነውን ዘፈን ኢንስትሩመንታልን ከፍትና ዌር ሰፖስ ቱ ሲንግ ምናምን ጀምራት ያሰብኩት እንትና ነው የማይክል ጃክሰን People always told me, be careful what you do. Don't go around breaking young girls' hearts. Uptown funky, what? I said, Uptown funky, what? Come on, dance, jump on it. If it's like standing on it, let's take that. መስታወት ነው ጠረጴዛው፣ አረ እንዳይሰበር እያለ ተሳቀን ነበረ።